በየፊ ነው ኑሮን ለማሸነፍ ተሰልፏል ዛሬም ለከስር ነው ካደረ ደሞ ይበላሽብኛል አንቺ እኮ ብዙ አማራጮችን ስለማትይ ነው ካሮትም ድንችም እስርም ብትይ እኮ አማራጭ ኖርሽ ነበር በቂ ገንዘብና የተሻለ ምርት ካልያዙ ለፈሩት መድረሱ አይቀርም ቡናው ሳይልቅ ማጣፈጫው ካለቀ የሚያጮት ደንበኛ ሊበዛ ይችላል ለተሻለ ኑሮ በያጮት ጥቂት ወደ ትልቅነት ለማደግ ወጥተው ሊሆን ይችላል ግን ደንበኛ ያያሉት አቅርቦት ከጎደለ ደንበኛውን ያጣሉ የምን መተከዝ ነው አንቺን ተጠቃሚ የሚያደርግ ድል ምቹ ጋር አለ 2000 ሊሞላ ህይወትሽን ሊለውጥ ምቹ ከተፈሏል አሁን ግን የልብ ጓደኛ ምቹ ያለማፊያጃ የተቃቀና አነስተኛ ንግዶችን ለማቀላጠፍ ከዋስትና ነፃ በሆነ መልኩ የብድር አገልግሎት አቅርቦላቸዋል ዛሬውም የዚህ ድል ተጠቃሚ በመሆን ጀምሮ ከማቋረጥ ነግዶ ከመክሰር ይከላከሉ ምቹ የልብ ጓደኛ